ماتيو ديفونيل ما تشينو زي بيت بساط ومقلب من بلو من اللي نومي يومي سويه من اللي نومتنا اني رابين بدعمي البلاهم من امي بلترقا قوي قوي اني ربوني السجين ماستيكا بلا عند ملادا ويت ابق لا قلالا ماستيكا بلا اي بقا وطي لاني ماستيكا بلا عند ملادا ويت ابق لا قلالا ولكن هناك اشياء اخرى يموك على ليدل اراني جبردين نا نا ويس نا نو نا يت ماني تابيت نو ام غانا ايت يو بيبي بيب ستوب ارا من اباتون اي مدام اندي كوي براندي هيلو هيلو يانا بيت نا بوريفتونا اراجي لم سبسبه علبي يا من سبسبه عالجي لاي سبسبه علان علا عالجي لاي سبسبه علان علا عالجي لاي سبسبه علان علا اراجي سي اسطلا ماريام بقاچو عالجي لاي سبسبه علان ያው ዛሬ እንኳን የፈለኩህ እንደምታውቀው የጎመን ዘር ዋጋ ጨምሯል እኔም ትንሽ የቤኪራይ መጨመር ይለነግርህ ነው አረንበ አሁን ሳልበዛም እንዴ ባለፈው የጉታን ታዋጋ ጨመረ ብለው ጨመሩብኝ አሁን ደግሞ ጎመን ዘር ይሁን ለሰማይ ጎመን ዘር የእንጀራ ማሰሻ ማሰሻ እንጀራ አየህ እንዴት ኮኔክት እንደሚደረግ አረ አባትሽ ሊገሉኝ ነው ነገራቸው ምን እንደሚቆጨኝ ታቀልሽ አሁንኛ አማማ ነው ወይ ወጭ ወጭ አላቱት አንድ ቀን ሳላይ ግዜም በከን እኔ ጎመን ዘርንና ክራይን በማገናኘት ይገርማል እንዴ አንተ ጡትና ክራይን አገናኝ አይደል እንዴ የማን ጡት ነው የምታወራው የማንንስ ጡት ነው የምታየው ነይ ሸምፖሪ
ምን እንደሆነ የሚያስገረፍጥህ አንተ? አይ አጎቴ ወዲ ነው እንደሰራት ወይ ተፈጥሮ ሸነፈረ ካንተ ጓሮ አራራራራ አንተ ለኮ ነው ምን እንደሆነ የሚያስገረፍጥህ? አራጎቴ ባንተ አይደለም እጮኛዬን ያናገርኩ ነው አስቀይ ነው መኪና ማረኝ አለች እየመጣሽ ተኝ አንተ ወሮበላ ሳታገባት ጋለብካት እንዴ ምን ማለት ነው እሱ ደሞ አንተ አርግዛለች ወይ አራጎቴ አላረግዘችም ታዲያ አርጉዝ ካልሆነች እንዴት አማራት እኔ እንጃ አጎቴ ምን አቃለሁ እኔ ኧረ እቺስ ተጫዋሽ ነሽ መሰለኝ ምን ትላት አለህ መሰለ ምን ልበላት ለምን ነበር ይፈልከኝ? ያው እኔና አንቺ ለረጅም ጊዜ ጓደኛሞች ነበርንና በእነዚህ ጊዜያቶች ላንቺ የፍቅር ስሜት እየኖረ ይመጣና እንደምወድሽ ለነግርሽ ነው። That's so sweet. እኔም እኮ ወድሃለሁ። ግን እንደ ወንድም ማን ነው ስምሽ? የቀለልክ ነው? ስሜን አታውቀው? ንገሪኝ ማን ነው ስምሽ? መሽኛሽ ወርቅ ጠምጥም አይደል? እኔ ደግሞ አቤል እሸቱ። ታራ ለምንድን ነው እንደወንድም የምትወጂ? አይደለም እንደዛ ሳይሆን እንደ እህትህ እንድታይ ነው የምፈልገው ነው። እኔ አልፈልግማ በቂ እህቶች አሉኝ በአባትም በእናትም እንገናኝ። አይደለም ተይ ባክሽ ሁሌ እንደወንድም ነው ማየት ለኛለች እንዴ? አንቺን ብሎ መሽኛሽ ወርቅ አንቺ መሽኛሽ መዳብ ነው። Oh really? ማነህ ግባ። ደነው አሉ ጋስጫኔ እዝጊያብየር ይመስገን ወጭ ባል ምን ገጠመ? በጉንጅ ወጥቶብኝ ነው መዳኔ ፈልጌ ነበር። ምንህ ላይ ነው? ቂጤ ላይ ነው። ከበጉንጁ በፊት ግን ፊትህ አዲስ አልሆነብኝ ሚያቆኝ አይመስለኝ። አገኘው ማነሽ ብርጣሉ ነይ በሩን ቆልፊልኝ። እንዴ ማለት ያረከ ነው ይሄ ሰውዬ? ባለፈው አውላላ ሜዳ ላይ ግንጠል ጌጥን የሙጥኝ ብሎ ሲሰሜ ነበር ይሄ ነው። ምንድነው ጋስጫኔ እንዴ? የሸጣኒ ካፈር ምንዳ ሄዞማለማለም ወልመጣ ምንዳ ሄዞማለማለም ወሬትሽሻለ ምንዳ ሄዞማለማለም ደረክን ጋልበጣ ምንዳ ሄዞማለማለም ነዞሚያ ምንዳ ሄዞማለማለም ወልመጣ ነበር ወዳ ምን እግር ጣላችሁ? አመጣጣችን እንኳን ልጃችሁን ለልጃችን ልንል ነበር። ለመሆኑ ስንት አመቱ ነው? ገና ልጅ እግር ነው 70 አመቱ ነው። 70? ብዙም አይለያዩ 25 ነች እሷ። ቡሬ ቀናች አይደለም እኔና አንቺ ዛሬ አለጊዜው ታርደሽ አለድሜ ተድሬ ለመሆኑ ምን አለው? ለትውልድ የሚተርፍ የሙዝ ማሳ አለው። ማነሽ ግንድርጌት ሻንታሽን አዘጋጂ። እሷስ የሚቆም የለም ወይ ይችላል? ማን ነገር ይብሉት አባባንጉማ አባባንጉማ ምን ሆነሽ ነው? ምንም አልሆንኩም። እንደዚህ ተላጠደንሽ መስለሽ ምንም አልሆንኩም ትኛለሽ? ምንም አልሆንኩም። አትናግሪኝ አትቺሽ ወያጣውቺ ራይዳ ከማሽ ዳር የምንደዳ ነገሪኝ። የምር በቃ ልጁን በጣም ወደድኩት። ማንን ተቆላን? አው እልህ ይዞት እኮ ነው። ታዩ በቃ ፍቅር አይገባውም። ግራ ገባኝ እኮ አቃተይ ሞትኩኛ በርኩል ብትዩ ቁርስ ምሳራታ ልበላለኝ ብትዩ የፍቅር ሜዳ ጎልቤ ላይ ፈንድቆ ብትዩ ምንም ብትዩ በቃ አይሰማሽም። ታዩ በቃ እኔም ብልሽ የፍቅር ሜዳ ጎልቤ ላይ ፈንድቆ ማለት ምን ማለት ነው? ወይ እንደዛ ልበለው እንዴ? እንደሱ እንኳን ከምትዩ ማስቲካ ሲታኘክ ይላል ቀጭ ተኩዬ ነካ አንገቱ ይቀጭ ብለሽ በይ እስቲ ይሳካልሽ።